ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች የግሬድ 11 ፊዚክስ ኒው ካሪኩለም ዩኒቱ በመጨረሻው ክፍል በክፍል 14 ዳግም ተመልሼ መጥቻለሁ። በዛሬው ቪዲዮ የምንመለከተው ቶፒክ መጽሐፋችን ላይ ያሉትን ኢንድ ኦፍ ዩኒት 2 ኩዌስችንስ እነዚህ እንመለከታለን። እንደተለመደው በቅድሚያ የካልኩሌሽን ፓርቶችን እንመለከትና በሂደት ደግሞ ወደ ቲዮሪው ፓርት የምንመጣ ይሆናል። በተከታታይ ቪዲዮ ተንመለስ። ኦኬ ከኩዌስችን ነምበር 11 ስንጀምር our calculation parts. Okay, so question number 11 ምንድን ነው የሚለን? Given displacement vectors s1 okay minus 2 in the I plus hat አለን 3j in the j 3j in the y ሜትር። እሺ ሁለተኛው ደግሞ ዲስፕሌስመንት ቬክተራችን። ስለዚህ ይህን በቅደም ተከተል እኛ ሳክለን ጻፈው። s3 የሚለውን s2 እናድርገው 3i minus 2j ሜትር again s3 ደግሞ minus 2i plus 3j። ኦኬ እዚህ ጋር እንደምታዩት ጥያቄው ላይ this one the same ናቸው። እኛ እንዲሁ እንዳለ እንሰራዋለን። ምንም ችግር የለም። ዋናው ኮንሰፕቱ እናንተ ተረዱት። የጥያቄ ችግር ሊኖር ይችላል ብዬ አስባለሁ። እንዲህ መሰራት ይችላል። ስለዚህ ፈልጉ የሚለን ፋይንድ ኦኬ ይሄ ጊቨን ተርም ነው። our required ደግሞ ፈልጉ የተባልነው the magnitude of s how much and the direction theta how much ይሄ magnitude ኦኬ without the direction። ስለዚህ ይሄን ነው የምንሰራው ማለት ነው። ሶሉሽን ስለዚህ መጀመሪያ we should have to find the resultant ድምራቸውን። let's say ያንን resultant ድምራቸውን s እንበለው። s would be s1 plus s2 plus s3 የሶስቱ ድምር ይሆናል ማለት ነው። ይሄ ማለት እኛ እንዲቀለል የምናደርገው s in the x ሲደመር s in the y okay this means እንደዚህ መጻፋል እንደዚህ መጻፍ እንችላለን። ይሄን ከደመርን ከዚህ ጋር አንድ ነው ማለት ነው። ኦኬ መጀመሪያ sx ስንፈልግ sx ማለት የs1 in the x plus የs2 in the x plus የs3 in the x ይሄ ማለት s1x means ከዚህ ጋር -2i 3i እና -2i -2i ሲደመር 3i ሲቀነስ እንደገና 2i then this means -2i -2 plus 3 3 minus 2 1 1 minus 2 minus i እናገኛለን ማለት ነው። ኦኬ minus i እናገኛለን። እንደገና ደግሞ s in the y means s1 in the y plus s2 in the y plus s3 in the y s1 in the y ማለት እዚህ ጋር የs1አችን በy በኩል 3 then 3 in the y means j ማለት ነው plus s2 ደግሞ -2j ኦኬ -2j plus s3j ደግሞ 3j ራሱ ኦኬ ይሄን ስንሰራ 3 ሲቀነስ 2 1 ሲደመር 3 4 in the j therefore በዚህ ፎርም ስናስቀምጠው s means sx plus sy sx ማለት -i plus 4j እንደዚህ የምናገኘው ነው ማለት ነው። ይሄ የኛ ሪዛልታንት ቬክተራችን ነው። ከዚህ በኋላ ወደ ጥያቄያችን መመለስ እንችላለን። ከዚህ ላይ ማግኒቲዩድ እና ቴታ ማውጣት በጣም ቀላሉ ነገር ነው። ማግኒቲዩድ ስንፈልግ s ብቻውን እኩል ይሆናል አንድ ራዲካል ኦፍ ዘ ቬክተር this one ወይ ደግሞ ይሄኛው ማለት ነው -i ስኩዌር ፕላስ 4j ስኩዌር አሁንም i times i 1 ነው j times j 1 ነው therefore -1 ብቻ ስኩዌር እናደርጋለን። ያ ማለት -1 ስኩዌር 1 4 ስኩዌር 16 ስለዚህ ይሄ ማለት 1 plus 16 that would be 17 this would be our required answer እንዳልገን የምንሰራ ይሆናል ማለት ነው።
ሌላው ደግሞ ዳይሬክሽን ኦር ቴታ። ሶ ቴታ ሚንስ ታን ኢንቨርስ ኦፍ ኤስ ኢን ዘ ዋይ ኦቨር ኤስ ኢን ዘ ኤክስ። አጌን ዲስ ሚንስ ታን ኢንቨርስ ኦፍ ኤስ ኢን ዘ ዋይ ማለት ስንት ማለት ነው? እዚያ ቅድም ሰርተናል። ኤስ ኢን ዘ ዋይ 4 በኤክስ በኩል ደግሞ -1 ሶ 4 ኦቨር -1 ዲስ ሚንስ ታን ኢንቨርስ ኦፍ -4። ስለዚህ ታን ኢንቨርስ ኦፍ -4 ስንፈልግ -75.96 ዲግሪ አንግል የምናገኝ ይሆናል ማለት ነው። ኦኬ አጌን ዲስ ዊል ቢ አወር ሪኳየርድ አንሰር። ወይም ደግሞ ይሄ ማለት -75.96 ዲግሪ ማለት አባውት ዘ ኔጌቲቭ ኤክስ አክሲስ እንዲህ ብላችሁ ማስቀመጥ የምትችሉ ይሆናል። 75.96 ዲግሪ አባቭ ዘ ኔጌቲቭ ኤክስ አክሲስ። ኦኬ እንዲህ አድርገን መስራት የምንችል ይሆናል ማለት ነው። ወይ ይሄ መልስ ነው፣ ይሄ መልስ ነው። ቦዝ አር አንሰርስ። ስለዚህ ኩዌስችን ነምበር 11 ጨረስን። ኩዌስችን ነምበር 11 ጨረስን። ወደ ኩዌስችን ነምበር 12 ደግሞ ንግባ። ኦኬ ኩዌስችን ነምበር 12 3 fourth vectors a, b and c are acting at a point. Okay, if a given criteria, if a 4i ሲቀነስ 3j and b 2 in the i plus j ከሆነ እንደገና ደግሞ a ሲደመር b ሲቀነስ c 0 ከሆነ find a ላይ the magnitude and direction of vector c. ኦኬ c ስንት ነው? እንዲሁም ቴታ ስንት ነው? b ላይ ደግሞ a unit vector along c. ኦኬ ስለዚህ እነዚህን እንድንፈልግ የተፈለገው እናስላ ሶሉሽን። እነዚህን ስንፈልግ ይሄንን መጠቀም እንችላለን። ስለዚህ a ፕላስ ቬክተር b እኩል ይሆናል ሲን ስናሻገር c ነው። ሶ ሁለቱን ብንደምር የሲን ሪዛልት የምናገኝ ይሆናል ማለት ነው። therefore a ፕላስ b ማለት አሁን this means a ፕላስ b ማለት ይሄን ከዚህ ጋር መደመር ነው። ስለዚህ ያን ደግሞ እኔ ለምንደምረው የዚህን in the x direction ከዚህኛው x direction ጋር የዚህን y ከዚህኛው y ጋር አንድ ላይ የምንደምር ይሆናል ማለት ነው። therefore 4 ሲደመር 2 in the i direction plus ቢም ደግሞ እንደገና -3 plus 1 -3 plus 1 in the j direction 4 plus 2 6 in the i -3 plus 1 -2 in the j ይሄን የምናገኝ ይሆናል ማለት ነው። so c እኩል ይሆናል ቬክተር c 6i -2 j። አሁን ይሄን ካገኘን ይሄ መስራት በጣም ቀላል ነው። so ማግኒቲዩድ ሲ ብቻ ማለት ነው። ሶ አንድ ራዲካል 6 ስኩዌር ሲደመር -2j ስኩዌር ይሄ ማለት አንድ ራዲካል 6 ስኩዌር ማለት 36 ሲደመር 2 ስኩዌር ማለት 4 then this means አንድ ራዲካል 36 plus 4 which is 40 አንድ ራዲካል 40 የምናገኝ ይሆናል ማለት ነው። እንዲሁም ደግሞ ዳይሬክሽን ስናሰላ ቴታ እኩል ይሆናል ታን ኢንቨርስ ኦፍ ሲ ኢን ዘ ዋይ ኦቨር ሲ ኢን ዘ ኤክስ። ሶ ታን ኢንቨርስ ኦፍ ሲ ኢን ዘ ዋይ ማለት በጂ በኩል ያለው -2 ኦቨር ሲ ኢን ዘ ኤክስ ማለት ደግሞ 6 ታን ኢንቨርስ ኦፍ 2 ኦቨር 6 -1 ኦቨር 3 ስለዚህ ይሄ ማለት -18.4 ዲግሪ የምናገኝ ይሆናል ማለት ነው አስ ዳይሬክሽን። ኦኬ ስለዚህ ይሄንም ሰራን። ሶ የኤን ጨረስን። ወደ ቢ ደግሞ እንሂድ። ቢ ዩኒት ቬክተር አሎንግ ሲ ነው የሚለን። ስለዚህ ይሄ ማለት የዩኒት ቬክተርን ፎርሙላ መጠቀም እንችላለን። ያ ማለት ዩ አሎንግ ሲ የሲ ቬክተር ሲካፈል የሲ
ማግኒቲዩድ ሶ ቬክተር ሲ ማን ነው? እዚህ ጋር 6i ማይነስ 2j ሶ 6i ማይነስ 2 ኢን ዘ ጂ ሲካፈል ማግኒቲዩዳችን ራዲካል 40 አንድ ራዲካል 40 ይሄ ማለት ከፈለግን 6 ኦቨር አንድ ራዲካል 40 ኢን ዘ i ማይነስ 2 ኦቨር አንድ ራዲካል 40 ኢን ዘ ጂ። ስለዚህ the unit vector along c ይሆናል ማለት ነው። again this one also required answer። ስለዚህ ይሄንም እንዲህ ባለ መልኩ እንጨርሳለን ማለት ነው። so question number 12 done። ወደ question number 13 ደግሞ እንሻገር። okay question number 13 determine a velocity vector that has a magnitude of 5 meter per second directed along the direction of vector d። okay በጣም አሪፍ። ከጊቭን ክራይቴሪያ እንጀምር። determine a velocity vector that has a magnitude of 5 meter per second። ኦኬ ለምሳሌ ይሄንን በአንድ ቬክተር እንሰይመው። let vector a would be this one and የዚህን ደግሞ ማግኒቲዩድ 5 ሜትር ፐር ሰከንድ ይሁን። ኦኬ 5 ሜትር ፐር ሰከንድ ይሁን and this is directed along the direction of vector d። ኦኬ ቬክተር d ደግሞ አለን 1.5 in the i plus 2 in the g። ኦኬ ሶ አሁን ፈልጉ የሚለን required determine a velocity vector that has a magnitude of this one። so የምንፈልገው ኤያችን ነው ማለት ነው፣ ወይ ደግሞ እኛ ኤ ብለን የሰየምነውን ይሄ ቬክተር ወደ ዲ ምን አድርጓል? እዚህ ጋር ጻፈው this vector is directed along the direction of d ወደ ዲ ዳይሬክት አድርጓል ማለት ነው። ኦኬ ይሄን ያህል ማግኒቲዩድ አለው 5 ሜትር ፐር ሰከንድ። ዲ ደግሞ አወር ቬክተር ይሄን ያህል ዩኒት ቬክተሮች አሉ። ስለዚህ እንፈልግ የተፈለገው የዚህኛውን ቬሎሲቲ ቬክተር ነው ማለት ወይ ደግሞ ኤያችን እንደው እንፈልግ የተፈለገው። ኦኬ በዲያግራም ስናየው ሞር ይቀላል። ሶሉሽን አሁን እያልን ያለው ምንድነው? ይሄ ኤ 5 ሜትር ፐር ሰከንድ ወደዚህ ሄዷል። ኦኬ ለምሳሌ ይሄ ነው ብንል ኤያችን 5 ሜትር ፐር ሰከንድ። ይሄ ደግሞ የሄደው ወደ ማን ነው? ለምሳሌ እዚህ ጋር ብንል የዲን ማግኒቲዩድ አናውቀውም። ነገር ግን ይሄኛው ቬክተር ደግሞ it is called d ቬክተር ያም ደግሞ 1.5 in the i ሲደመር 2j ነው። ይሄኛው ግን አናውቅም ምን ያህል ቬክተር እንዳለው ማለት ነው። ስለዚህ የዚህ ቬክተር ማግኒቲዩድ 5 ሜትር ፐር ሰከንድ ነው። ኦኬ our velocity። ነገር ግን ይሄ ደግሞ የሚሄደው ወደ ዲ ነው along the direction of d ነው እየተከተለ የሚሄደው። ስለዚህ ፈልጉ የሚለን የዚህን ቬሎሲቲ ቬክተር ይሆናል ማለት ነው። ኦኬ ስለዚህ ይሄን ለመስራት የምንከተላቸው ስቴፖች መጀመሪያ ምን ማወቅ አለብን? the magnitude of d ማወቅ አለብን። so we will find the magnitude of d ወይም ደግሞ just d። ኦኬ መጀመሪያ ይሄን ማወቅ አለብን። ከዛን ይሄን ካገኘን በኋላ ቀላሉ መንገድ ምንድነው? ስኬል ለምናደርገው ይሄን ስኬል እናደርጋለን። then እዚህ ጋር በመናገኘው ሪዛልት ተመርኩዘን ይሄንን ቬክተር ስኬል እናደርጋለን ማለት ነው ወደዚህ ለመለወጥ። ምክንያቱም ሁለቱም ወደ አንድ ዳይሬክሽን ስለሚሄዱ ይህም ደግሞ ይሄንን ነው የሚከተለው ስለተባለ ማለት ነው። so ስኬል እናደርጋለን to find the a ምክንያቱም ሁለቱም አንድ አይነት ናቸው። so ከዲ ስንጀምር ዲ እኩል ይሆናል አንድ ራዲካል ኦፍ this one so 1.5 ስኩዌር ሲደመር 1.2 ስኩዌር። ይህን ስንሰራ 1.5 ስኩዌር 2.25 ፕላስ 1.2 ስኩዌር ደግሞ 2 ስኩዌር ደግሞ 4 so this means አንድ ራዲካል 4 plus 2.25 6.25 ስለዚህ ይሄን ደግሞ ስታወጡት 2.5 ይመጣ ማለት ነው። ስለዚህ ከዚህ የሄደው 2.5 ነው። ኦኬ ከዚህ 2.5 መጥቷል። ከዚህ ደግሞ የዚህ ደግሞ 5 ነው ማግኒቲዩዱ ተብለናል። ስለዚህ የዲ ስንት መጣ ማለት ነው? 2.5። አሁን ከዚህ ላይ ስኬል ማውጣት በጣም ቀላል ነው። እንዴት ነው የምናወጣው? የኤ 5 ሜትር ፐር ሰከንድ ነው። ስለዚህ የዲ ደግሞ ስንት ነው ይመጣልን? 2.5
5 ሜትር ፐር ሰከንድ። ሶ ይህን ስናካፍል 5/2.5 በ2.5 1 በ2.5 2 ሶ 2 እናገኛለን ማለት ነው። ያ ማለት ይሄኛው የኤ ማግኒቲዩድ የዚህን 2 እጥፍ ነው። ስለዚህ ከዚህ ላይ ምንድነው የምንረዳው ማለት ነው? we should have to multiply the vector of d by 2 to get the vector for a. okay so vector d ያችን ስንት ነው? 1.5 plus 2g. okay 1.5 in the I plus 2g። ስለዚህ ይሄንን በሁለት እናባዛው፣ ዲን በሁለት ስናባዛ ይሄ እንደምናገኝ እዚህ ጋር አይተናል። ሶ መተን ዲን በሁለት ስናባዛ 1.5 in the I plus 2 in the j 2 times 1.5 3 in the I plus 2 times 2 4 in the j ይሄን የምናገኝ ይሆናል ማለት። ስለዚህ ይሄ ማለት የኤ ቬክተር ይመጣል ማለት ነው። ኦኬ የቬክተር ኤ እንደዚህ ይመጣል። ስለዚህ እዚህ ጋር ድሮ ብናደርገው ከዚህ የኤ ማግኒቲዩድ 5 ሜትር ፐር ሰከንድ፣ ቬክተሩ ደግሞ 3i ፕላስ 4g፣ የዲ ደግሞ ከዚህ የዚህ ግማሽ ነው 2.5 ወይም ደግሞ ኤ የዚህ ደብል ነው ማለት ነው። እንዲሁም ደግሞ የዚህ ቬክተር የዚህ ግማሽ ያ ማለት 1.5 ኢንዝ አይ ፕላስ የአራት ግማሽ 2g። ስለዚህ this would be our required answer። ይሄን ነበር ፈልጉ ያለን። ሶ እንደዚህ የምናገኝ ይሆናል ማለት ነው። ኦኬ እንደዚህ የምናገኝ ይሆናል። በጣም ጥሩ። ወደ question number 14 ደግሞ እንቀጥል። ኦኬ question number 14 the angle between vector A and vector B is 20 degree. okay theta, okay given criteria theta is 20 degree that's found between vector A and vector B. if the magnitude of vector A is 6 unit እንዲሁም ደግሞ የቢ ማግኒቲዩድ 4 ዩኒት what is the component of vector along the direction of vector B? okay required answer what is the component of vector along the direction of vector B? ያ ማለት A on to B ወይም ደግሞ ይሄ ጥያቄ የሚያሳየው ምንድን ነው? የስካላር ፕሮጀክሽን ጥያቄ ነው እየጠየቀን ያለው the component of vector A along the direction of vector B ነው እየጠየቀን ያለው። ስለዚህ ይሄን ለመስራት we must find the scalar projection A on to B. okay so ይሄ ማለት A on to B እንደማለት ነው። A to B so solution ይህንን በዲያግራም ብናየው ለምሳሌ በዚህ በኩል ቢኖረን ቬክተር B ቬክተር A ደግሞ በዚህኛው ሳይድ አለን ብለን ብናስብ ይሄ ቬክተር B ይሄ ቬክተር A እንበለው ይሄ ደግሞ ቬክተር B። ስለዚህ በመካከላቸው ያለው አንግል ቴታ 20 ዲግሪ። ሶ አሁን እኛ የምንፈልገው A on to B ነው። ያ ማለት ይሄኛው the component of vector A የዚህ ማለት ነው የዚህ ኮምፖነንት along the direction of B። ስለዚህ የዚህ ኮምፖነንት አሁን ስናወጣ ይሄንን አንድ ቨርቲካሊ እንዲሁም ደግሞ ሆሪዞንታሊ አለው A in the y እና on the x so along the direction of B ማለት ከዚህ እስከዚህ ይሄኛው ከዚህ ወደ ታች ለምሳሌ የዚህ የራሱን ሻዶ እዚህ ጋር ካስት ያደርጋል እሱን እዚህ ጋር የምንፈልግ ይሆናል ማለት ነው። ከዚህ እስከዚህ ያለው ያ ምንድነው የምንለው A on to B የA ኮምፖነንት ነገር ግን በB ዳይሬክሽን ወይ ደግሞ A on to B። ይሄንን ከዚህ ቀደም በኮንሰፕት ደረጃ አይተነዋል about scalar projection። so የራሱ የሆነ ፎርሙላ ነው ይሄ ለመስራት። ስለዚህ A on to B ማለት the magnitude of A times cos theta so the magnitude of A ማለት 6 ዩኒት 6 ሲባዛ cos 20 ዲግሪ cos 20 ዲግሪ ደግሞ 0.94 መውሰድ ትችላላችሁ። ሶ 6 ሲባዛ 0.94 ይሄን ስታባዙ 5.64 ዩኒት የምታገኙ ይሆናል ማለት ነው። ኦኬ ሶ this is our required answer
or again this is the component of A along vector B። በጣም አሪፍ። ስለዚህ እንዲያደርገን question number 14 መጨረስ እንችላለን ማለት ነው። የዚህን ኮንሰፕት በደንብ ከተረዳችሁት የጥያቄ በጣም ቀላል ነው። የዚህ ኮምፖነንት እዚህ ጋር ሻዶ ካስ ያደርግ እዚህ ጋር መተለም ለምሳሌ ወርሳች ብናበራ የሆነ ላይት ይሄ እዚህ ጋር ሻዶን እዚህ ጋር ማስቀመጡ አይቀርም። ያን ማለት ነው እየፈለገን ያለው ከዚህ ያለውን ኮምፖነንት ነገር ግን በቢ ዳይሬክሽን ላይ ወይም ደግሞ የዚህ ኮምፖነንት ቢ ላይ ሲሄድ እንደማለት ነው። ሶ ያን ኤ ኦን ቱ ቢ አድርገን የምንሰራ ይሆናል። 5.64 ዩኒትም የምናገኝ ይሆናል ማለት ነው። በጣም ጥሩ። ወደ question number 15 ደግሞ እንቀጥል። ኦኬ question number 15 question number 15 ምንድነው የሚለን? the initial position vector of a particle on the xy plane is okay given the initial position ስላለን s1 እንበል the initial position vector of a particle on the xy plane is 5,2 our initial position okay and its final position vector is ያን ደግሞ በs2 ነው ወክለው ሶ እሱ ደግሞ -2 -3 then the required term ፈልጉ የሚለን a ላይ what is the displacement of the particle okay ያ ማለት s displacement how much okay if distance is measured in centimeter ይህን በሴንቲሜትር ማስቀመጥ እንችላለን። ቢ ላይ ደግሞ what is the magnitude and direction of the displacement okay አንደኛው s magnitude እንዲሁም ቴታ ዳይሬክሽን። ስለዚህ ሁለቱን እንድንፈልግ የተፈለገው እንስራ ሶሉሽን። ሶ ይሄንን ቦዲ ሞር በዲያግራማቲክ ዌይ ብንመለከተው እዚህ ጋር እንደምናየው እንዲህ እንዛሬን ዘን ይሄ ደግሞ አለ እዚህ ጋር ሶ እዚህ ጋር አሁን the initial position 5 2 ማለት 1 2 3 4 5 5 በኤክስ በኩል 2 ደግሞ ወደ ዋይ ሶ 1 2 ስለዚህ ሁለቱም የሚገናኙበት ፖይንት this one and this one እዚች ጋር እቺኛዋ ፖይንታችን that is s1 ያለበት ፖዚሽን ሶ 5,2 the initial one ከዛ ደግሞ ወደ ሄደው ወደ s2 ኦኬ s2 ደግሞ -2 -3 ስለዚህ የኤክስ ቫልዩ -2 እዚህ ጋር y ደግሞ -1 2 and 3 ሶ ሁለቱ ደግሞ የሚገናኙበት ፖይንት this one ብናሰምር እቺ ደግሞ ልጅ ብናሰምር እዚች ጋር ስለዚህ ከዚህ ወደዚህ ነው የተጓዘው ማለት ነው። ኦኬ this is our position ሶ ከዚህ ወደዚህ የተጓዘችው again this one also be s2 ያም ደግሞ -2 -3 -2 -3 አሁን ከዚህ ላይ ዲስፕሌስመንት ቬክተራችን እናውጣ። ሶ እሱን ስንሰራ for a our displacement vector ይሄን ስንሰራ change in s ነው that means s minus s1 ምክንያቱም ዲስፕሌስመንት እንደምናውቀው change in position ነው። ሶ change ከምን ወደ ምን ከs2 ወደ s1 ከዚህ ወደዚህ ማለት ነው። ይሄንን ዲስታንስ ነው እየፈለግን ያለ ነው s-አችን ኦኬ ሶ ያንን ስንሰራ s2 ማለት ማን ነው s2 -2 -3 -2 -3 ማይነስ s1 ደግሞ the initial one 5 2 ይሄንን ማስታወስ ነው ከፋይናል ላይ ኢኒሻል መቀነስ። ስለዚህ የኤክስን ከኤክስ ጋር ወይም ደግሞ ከዋይ ጋር ዘን -2 -5 ኮማ -3 -2 -2 -5 ማለት -7 ኮማ -3 -2 ማለት አሁንም -5 እንደዚህ የምናገኘው ነው ማለት ነው። ፎር ኤ ይሄ የኤ መልስ ነው ኢን ሴንቲሜትር። በጣም አሪፍ። ሶ ቀጣይ ደግሞ ወደ ቢ ደግሞ እንሂድ። ይሄን ጨረስን። ቢ ደግሞ ማግኒቲዩድ እና ቴታ መፈለግ። ኦኬ ቢ ደግሞ ማግኒቲዩድ። ስለዚህ እዚህ ጋር አሁን በፍሪ ቦዲ ዲያግራም እንሳለው። ስለዚህ
እንዲህ ያለን የኛ ቬክተር እዚህ የመጣልን እሱን አመተን እዚህ ድሮ እናደርጋለን። ይሄ ማለት ነው -7 -5 አይደል? ስለዚህ ቬክተራችን ስንት ነው የመጣልን? -7 -5 -7 -5። የኛ ዓላማ ደግሞ ኤስ መፈለግ ነው። ሶ -7 ማለት በኤክስ አክሲስ በኩል ወደዚህ ማለት ነው 1 2 3 4 5 6 and 7 እዚህ ጋር -7 አለን and -5 1 2 3 4 5 -5 ሶ እዚህ ጋርና እዚህ ጋር ያለ ማለት ነው። ስለዚህ መጀመሪያ ወደዚህ ሄደ ወደ ኤክስ ዳይሬክሽን አገን ደግሞ ወርታች ወረደ። ለምን ያህል ዩኒት ያህል? -5 ወደ መናቆ ፎርም እያመጣ ነው። ይሄ ወደ ዳይሬክሽን ይሄ ደግሞ ወደዚህ ዳይሬክሽን። ሶ ከዚህ እስከዚህ የምናገኘው will be the magnitude ከዚህ ቀደም በፓይታጎረስ ቲዮረም ስንሰራ እንደነበረው ማለት ነው የራይት አንግል ትሪያንግል the magnitude of a vector አይደለ? በፓይታጎረስ ቲዮረም ማግኒቲዩድ፣ በትሪጎኖሜትሪ ደግሞ ቴታን ወይ ደግሞ ዳይሬክሽን እንደምንፈልግ ከዚህ ቀደም አይተናል። ስለዚህ ከዚህ ስንት 7 ዩኒት፣ ከዚህ ወርሳ ወርሳይ ደግሞ 5 ዩኒት። then this one will be our s ወይ ደግሞ our resultant። ይሄንም አስታውስ ነው በፓይታጎረስ ቲዮረም ማግኒቲዩድ እንደምንፈልግ መረዳትና ማወቅ። so therefore using Pythagorean theorem የዚህ ስኩዌር እዚህ ይሄ ራይት አንግል ነው። so የዚህ ስኩዌር s ስኩዌር እኩል ይሆናል የዚህ ስኩዌር ሲደመር የዚህ ስኩዌር -5 ስኩዌር ሲደመር -7 ስኩዌር። then ከዚህ ጋር s ማለት አንድ ራዲካል 5 -5 ስኩዌር ማለት 25 ሲደመር -7 ስኩዌር ማለት 49 then this means አንድ ራዲካል ይሄን ሲደመሩት 74 ይመጣል። so our s value would be ይሄ ደግሞ ከራዲካሉ ስናወጣው 8.6 ሴንቲሜትር። this one will be our required answer our s value okay our magnitude ማለት ነው። ስለዚህ በጣም ሲምፕል ነው። ቀጣይ ደግሞ እዚህ ላይ ደግሞ ዳይሬክሽናችን ደግሞ እንፈልግ። ዳይሬክሽን ቴታ ሶ ቴታ ማለት ደግሞ ታን ኢንቨርስ ኦፍ እዚህ ጋር ያለችው አንግል ማለት ናት ከፖዚቲቭ ኤክስ አክሲስ ወደዚህ የምዞረው አንግል ማለት ነው። ኦኬ ሶ እዚህ ጋር እንደምታዩት ካውንተር ክሎክዋይስ ነው የሚያሳየው ደግሞ ፖዚቲቭ ሪዛልት እንደምናገኝ ነው። ስለዚህ ታን ኢንቨርስ ኦፍ ኦፖዚት ማለት ነው 5 ዩኒት -5 ኦቨር አጀሰንት አይደል? ኦፖዚት ኦቨር አጀሰንት ሶ -7 ዩኒት -7 ማይነስ በማይነስ ካንስል አውት then tan inverse of 5 over 7 means 0.714 ስለዚህ እዚህ ደግሞ tan inverse ሲሰሩ 35.54 ዲግሪ የምታገኙ ይሆናል ማለት ነው። ኦኬ የምታገኙ ይሆናል። this is our required answer። ስለዚህ ዳይሬክሽን ሰራን፣ ማግኒቲዩድ ሰራን፣ እንዲሁም ደግሞ our displacement vector ሰራን። so ይሄን ጨረስን question number 5 done። ወደ question number 16 ደግሞ እንሂድ። ኦኬ question number 16 ያው ከዚህ ቀደም በስኬል መንገድ አይተናል ይሄን ጥያቄ። ስለዚህ አሁን ደግሞ by using component method ደግሞ ቼክ ለማድረግ ነው። so ያው ጥያቄ እንደሚለን given criteria አለን። so a postal employee drives a delivery truck along the route shown in figure 2.3 ኦኬ ሶ እሱን እዚህ ጋር ስኬች እናድርገው። ስለዚህ ይሄ ያለን እዚህ ጋር ነው የጀመረው and የሚያበቃው ደግሞ እዚህ ጋር ነው። ሶ ከዚህ ነሳና ፖስታ እየከፋፈለ ይሄዳል። therefore ፖስታ ማካፈል ነው ሰውየው ስራው። የፖስታል ሰርቪስ ተቀጣሪ ነው። ስለዚህ by using his delivery truck ከዚህ ነሳና ዲስታንስ s1 ወደ ላይ ይሄዳል። s1 ነው በለው ይሄንን ያም ደግሞ 3 ኪሎ ሜትር አለ። ከዚያን ደግሞ እንደገና ከሄደ በኋላ ደግሞ ተርን ያደርግና ወደዚህ ለ4 ኪሎ ሜትር ያህል ደግሞ ይጓዛል which is s2 እንበለው 4 ኪሎ ሜትር።
በመቀጠል በ45 ዲግሪ ኢንክላይን በማድረግ ለ2 ኪሎ ሜትር ያህል ደግሞ ይጓዛል which is s3 2 ኪሎ ሜትር then ይደርሳል ማለት ነው መዳረሻው ላይ። ሶ የዚህ ፖዚሽን ኖርዝ አለን፣ ሳውዝ አለን፣ ኢስት አለን ኤንድ ዌስት አለ። ስለዚህ በዚህ ፎርማት የተቀመጠው ማለት ነው። ይሄ ከዚህ ስነሳ እዚህ ጋር ደረሰ። አሁን ፈልጉ የሚለን ዲተርማይን the magnitude required አንደኛ ማግኒቲዩድ በእኛ ኬዝ ኤስ ማለት ነው። ሶ ኤንድ the direction of the resultant displacement ዳይሬክሽን ወይም ደግሞ ቴታ ኦፍ the resultant ማለት የዚህ ማለት ነው። የእያንዳንዱ ደምረን s1 s2 s3 ካገኘን በኋላ የነሱን ደግሞ የምንሰራ ይሆናል። by drawing a scale diagram so by using a scale diagram ነበር ያለን። ስኬል ዲያግራም በመጠቀም ቅድም ላይ ያመጣነው ሪዛልት አለ። ስለዚህ እሱን ደግሞ ከዚህ ጋር መተን ቼክ የምናደርግ ይሆናል። ሶ ቼክ እናድርግ። ሶሉሽን ኦኬ፣ እነዚህ ሶስት ቬክተሮች አሉን። s1 3 ኪሎ ሜትር፣ s2 ደግሞ የእኛንን ስያሜ የሰጠናቸው ኤንድ s3 2 ኪሎ ሜትር። እዚህ ጋር s3 ኢንክላይን ያደረገ ነው። ስለዚህ የዚህን በኮምፖነንት ፎርም ማውጣት ይጠበቅብናል። እሱን ስናወጣ እንደዚህ ቢኖረን እዚህ ጋር s3 ከዚህ s3 አንግላችን እዚህ ጋር 45 ዲግሪ s3 ኮስ 45 ዲግሪ ወደዚህ ዳይሬክሽን፣ ቨርቲካል ደግሞ s3 ሳይን 45 ዲግሪ። ይሄው የሳይን እና የኮስን ህግ መጠቀም ነው። ኦኬ፣ ይሄ ማለት s3 ኮስ 45 ዲግሪ ማለት s3 2 ኪሎ ሜትር 2 ሲባዛ ኮስ 45 ዲግሪ ማለት ደግሞ 0.707 ሶ ይሄን ስታባዙ 1.41 ኪሎ ሜትር የምታገኙ ይሆናል። ስናቀራርብ አጌን s3 ሳይን 45 ዲግሪ ሳይን 45 ዲግሪ ይሄም ኮስ 45 ዲግሪ እና ሳይን 45 ዲግሪ 0.707 ናቸው። ሶ ዘ ሴም ሪዘልት የምናገኝ ይሆናል ማለት ነው which is 1.41 ኪሎ ሜትር። ስለዚህ እንደዚህ ሶልቭ አደረግን። therefore ከዚህ በኋላ the vectors would become s1 in terms of x and y ስንጽፈው ያ ማለት s1 በx በኩል s1 እንደገና በy በኩል so s1 in the x direction ማለት እዚህ ጋር ስንመለከት s1 ወደ y ብቻ ነው ያለው x የለውም። ስለዚህ x አችን 0 y አችን ደግሞ upward ነው which is positive ስንት 3 ኪሎ ሜትር so 3 ኪሎ ሜትር። s2 ደግሞ again s2 in the x s2 in the y then s2 in the x ማለት እዚህ ጋር እንደምታዩት 4 ኪሎ ሜትር in the y ደግሞ የለንም so 0 s3 ደግሞ s3 in the x s3 in the y በኤክስም በዋይ በኩልም እዚህ ጋር እንዳገኘነው ኮመን ነው therefore 1.41 1.41 ኪሎ ሜትር። ከዚህ ላይ በጣም ቀላል ነው። አሁን ኤስ መፈልግ ወይም ደግሞ our resultant እሱ ማለት s means s1 plus s2 plus s3 or s means sx plus sy። ስለዚህ እነዚህን እንስራና እንደመራቸው። ስለዚህ sx ማለት s1 በx በኩል ሲደመር s2 በx በኩል ሲደመር s3 በx በኩል so sy in the x means 0 4 1.41 0 ሲደመር 4 plus 1.41 so this means ሲደመሩት 4 plus 1 5.41 ኪሎ ሜትር። እንደገና ደግሞ እዚሁ ላይ sy ስንፈልግ s1 in the y plus s2 in the y plus s3 in the y s1 in the y 3 0 እና 1.41 so 3 ሲደመር 0 plus 1.41 this means 3 plus 1 4.41
ኪሎ ሜትር። ይሄን አገኘን። ዜርፎር ኤስ ማለት ኤስ ኤክስ ስለሆነ 5.41 ኦኬ ኪሎ ሜትር አክቹሊ እንደዚህ እናድርገው። ሶሪ ኤስ ማለት ኤስ ኤክስ ነው። ስለዚህ 5.41 ኮማ 4.41 ኪሎ ሜትር እንዲህ የምናገኘው ነው ማለት ነው። ይሄ አውር ኤስ ነው። ከዚህ በኋላ አሁን ማግኒቲዩድ እና ዳይሬክሽን ማውጣት በጣም ተራ ነገር ነው። ሶ ይህንን እንያዝ። ስለዚህ ከዚህ ላይ ማግኒቲዩድ ስናወጣ the magnitude of the resultant ዲስፕሌስመንታችን እኩል ይሆናል ወይም ደግሞ እንዲህ ማለት እንችላለን። ሶ አንድ ራዲካል ዲስ ተርምስ ያ ማለት ኤስ ኤክስ ስኩዌር ሲደመር ኤስ ዋይ ስኩዌር። ሶ ይሄ ማለት ኤስ ኤክሳችን እዚህ ጋር 5.41 ስኩዌር ሲደመር 4.41 ስኩዌር። ሶ ይሄን ስንሰራ 5.41 ስኩዌር ሚንስ 29.268 ፕላስ 4.41 ስኩዌር ስናደርገው ደግሞ 19.44። ስለዚህ እነዚህ ስንደምራቸው አንድ ራዲካል 48.71 ይመጣሉ። ዳን ይሄን ደግሞ ከራዲካሉ ስናወጣው 6.98 ኪሎ ሜትር ሲቀራረብ ኦኬ አቀራረብ እንደዚህ የምናገኘው ነው ማለት ነው። ይሄ አወር ማግኒቲዩድ ኤስ። ይህም ደግሞ ሄዲንግ የሚያደርገው ወይ ደግሞ የሚሄድበት ዳይሬክሽን ቴታ ታን ኢንቨርስ ኦፍ ኤስ ኢን ዘ ዋይ ኦቨር ኤስ ኢን ዘ ኤክስ። ሶ ታን ኢንቨርስ ኤስ ኢን ዘ ዋይ ሚንስ ኤስ ኢን ዘ ዋይ 4.41 ቅድም ይሰራ ነው 4.41 ኦቨር 5.41 ይህን ስናቃልል ታን ኢንቨርስ ይሄ ሲካፈል ለዚህ 0.815 ሶ ታን ኢንቨርስ ኦፍ ዲስ ተርም 39.18 ዲግሪ የምናገኝ ይሆናል ማለት ነው። ሶ እዚህ የመጣልን ፖዚቲቭ ነው። So it is measured away from the positive x-axis, or we can say just counterclockwise direction. Okay, that is positive. This is our required answer. So the same result ነው ያመጣነው ማለት ነው። በጣም አሪፍ። ወደ question number 17 ደግሞ እንቀጥል። Okay, question number 17. A girl pushes a box placed on the floor with a force of 50 Newton at an angle of 37 degree below the horizontal. Okay, given criteria. የፎርሳችን ማግኒቲዩድ 50 ኒውተን አለን and at an angle of 37 degree so ቴታችን ደግሞ 37 degree below the horizontal. Okay, if the box moves towards the positive x direction, what are the vector components of the force? Okay, so the required terms fx ስንት ነው? fy ስንት ነው? because የዚህ የፎርስ ኮምፖነንቶች ስንት ናቸው ነው የሚለን ሶሉሽን። ስለዚህ ይሄንን በዲያግራም ብንመለከተው ለምሳሌ እዚህ ጋር ግራውንድ አለን። ግራውንድ ላይ ደግሞ እዚህ ጋር ቦክስ አለን። ስለዚህ ይሄንን ቦክስ ልጅቷ ትመጣና በፎርስ ኦፍ 50 ኒውተን አት ቴታ 37 ዲግሪ የምትገፋ ይሆናል ማለት ነው below the horizontal. ኦኬ ስለዚህ እዚህ ጋር እንደዚህ ብናደርግ እዚህ ቦክስ ላይ ይሄ የልጅቷ ፎርስ ነው ብንል እዚህ ላይ ያሳረፈችው F with a magnitude of 50 ኒውተን። ስለዚህ ቴታችን ደግሞ below the horizontal እዚህ ጋር አለን። ኦኬ ያ ማለት በዚህ ዳይሬክሽን ይዞራል ቴታ፣ እዚህ ጋር ቴታ አለን 37 ዲግሪ። ስለዚህ አሁን እዚህ ላይ ያሉት ኮምፖነንት ፎርሶች አንድ የዚህ ኤፍ ወደዚህ አለን። ያው የዚህ ፎርስ አሁን ወደታችን ነው ምክንያቱም ልጅቷ የምትገፋው ቦክሱን ወደዚህ ነው። ስለዚህ ይሄ ቦክስ ደግሞ ሙቭ የሚያደርገው ወደ ፖዚቲቭ ኤክስ ዳይሬክሽን።
ስለዚህ የዚህ ፎርስ ዳይሬክሽን ወደዚህ ስለሆነ የዚህ ኤክስ ኮምፖነንት ፎርሳችን which is fx የሚከተለው ይሄንን ነው። ስለዚህ ወደዚህ እናገኛለን። አጌን fyያችን ደግሞ እዚህ ጋር አለን the vertical one እሱም ደግሞ የሚከተለው ይሄኛው ስለሆነ downward ወርሳቸው ነው ማለት ነው። ኦኬ ይሄን ስለሆነ የሚከተለው ስለዚህ ይሄን እንደዚህ ካወጣን now ቴታ እዚህ ጋር ደግሞ 37 ዲግሪ ነው። so we can use cos 37 ዲግሪ to be 0.8 and sin 37 ዲግሪ to be 0.6 አሁን ከዚህ ላይ by using trigonometry ወይም ደግሞ sin theta እና cos theta በመጠቀም our fx would become f cos theta and our fy would become f sin theta እነዚህ ማግኘት በጣም ቀላል ነው። therefore fx ማለት f sin theta fአችን 50 ነው። 50 ሲባዛ sin theta ደግሞ እዚህ ጋር ሰርተናል sin 37 ዲግሪ 0.6 0.6 so 50 ሲባዛ 0.6 0 አንድ ፖይንት አጠፋለች 6.5 6 times 5 30 ኒውተን 30 ኒውተን ወደ ታች so ያ ማለት ደግሞ ኔጌቲቭ መጠቀም አለብን ማለት ነው። ኦኬ እዚህ ጋር fx sorry fy ኦኬ fy minus f sin theta minus 30 ኒውተን ወይም ደግሞ or 30 ኒውተን ዳውንዋርድ ማለትም እንችላለን። እሺ ለfy ደግሞ እንስራ ለfx ማለት ነው። so fx ማለት ደግሞ this one ነው በቴታ በአጀሰንት በኩል የሚገኘው then we will use cos theta ስለዚህ f cos theta የፋችን 50 ሲባዛ cos 37 ደግሞ 0.8 so 0.8 50 ሲባዛ 0.8 that would be 40 ኒውተን 40 ኒውተን so 40 ኒውተን ወደዚህ እናገኛለን which is positive ስለዚህ 40 ኒውተን ይመጣል። ይሄ ደግሞ እንደዚህ therefore this is our required answers እንዲያርገን መስራት እንችላለን ማለት ሁለቱን። በጣም ጥሩ question number 17 ጨረስን። ወደ question number 18 ደግሞ እንቀጥላለን።